የኢትዮጵያ መገናኛ ብዙሃን ባለስልጣን የሀገርን ብሔራዊ ጥቅም አሳልፈው ለመስጠት የሚሰሩና በሐሰተኛ መረጃ የህዝብን ሰላምና ደህንነት የሚያውኩ መገናኛ ብዙሃንን ተጠያቂ እንደሚያደርግ አስታወቀ። የሚዲያ ተቋማት ወቅታዊ መረጃ ተደራሽ ማድረግ ቢጠበቅባቸውም የሀገርን ብሔራዊ ጥቅም የማስቀደምና ለህዝብ ሰላምና ደህንነት የሚሰሩ መሆን እንዳለባቸው ተነግሯል። የተዛባ መረጃ በማሰራጨት ለማህበራዊ ቀውስ የሚዳርጉና ለጠላት ፕሮፓጋንዳ ግብዓት የሚውሉ መረጃዎችን ማሰራጨት ተገቢ እንዳልሆነ ነው የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ ለኢዜአ የተናገሩት። አገር በተለያዩ ምክንያቶች ፈተና ላይ ስትወድቅ የሚዲያዎች ዓላማ አገርና ህዝብን ከችግር ለማውጣት መስራት እንጂ ማባባስ አይደለም ያሉት ዋና ዳይሬክተሩ፣ ኢትዮጵያ የገጠማትን አሁናዊ ፈተና በድል እንድትወጣ ለሚደረገው ጥረት ሚዲያዎች አጋዥ መሆን አለባቸው ብለዋል። በኢትዮጵያ በርካታ የቱሪዝም መዳረሻዎችና ባህሎች ቢኖሩም ከዘርፉ መገኘት ያለበት ጥቅም እየተገኘ እንዳልሆነ ተነገረ። ይህ እንዲህ ያሉት በፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጠው መስሪያ ቤታቸው ከፌዴራልና ከክልል ተቋማት ኃላፊዎች ጋር በሐረሪ ክልል እያካሄደ ከሚገኘው ጉባኤ ጎን ለጎን ጉብኝት እያካሄዱ ሲሆን፣ በዚህም ወቅት የሐረሪ ክልል ቱሪስቶችን ለመሳብ በሆቴል ቱሪዝም ዘርፍ መስራት እንደሚገባው ተናግረዋል። በጉብኝቱ ላይ የተሳተፉ ኃላፊዎች በበኩላቸው ሐረር ላይ በሚገኙ ሙዚየሞች ትንሿን ኢትዮጵያን መመልከታቸውን መግለጻቸውንና ከዘርፉ አስፈላጊውን ጥቅም ለማግኘትም ለቅርሶቹ ትኩረት በመስጠት ቅርሶቹን መንከባከብና ማቆየት እንደሚገባ መናገራቸውን ኢዜአ ዘግቧል። ከቱሪዝም መዳረሻዎች እንደ ሀገር መገኘት የሚገባው ኢኮኖሚያዊ ጥቅም እየተገኘ አለመሆኑንም በመጥቀስ በየደረጃው የሚገኙ የሚመለከታቸው አካላት ለዘርፉ ትኩረት ሰጥተው ሊሰሩ ይገባል ብለዋል። በኢትዮጵያ ዓለም አቀፉ የሶላር አሊያንስ አራተኛው የአፍሪካ ቀጠና የኮሚቴ ስብሰባ እየተከናወነ እንደሆነ ተነገረ። የህብረቱ ስብሰባ በቆይታው እስካሁን በነበሩ የስራ ሂደቶች፣ ስኬቶችና የወደፊት እቅዶች ላይ ዝርዝር ውይይት ያከናውናል የተባለ ሲሆን የአምስት ዓመት ስትራቴጂክ እቅድና የግሉን ዘርፍ ተሳትፎን በሚመለከት እንደሚመክር ሰምተናል። ከዚህ ባለፈም ስብሰባው የስታርሲ ኢኒሽቲቭ በ2030 ለማከናወን ለታቀደው የሶላር ኢንቨስትመንት ስራ የተበጀተውን የ1 ትሪሊዮን ዶላር በምን መልኩ ጥቅም ላይ መዋል እንደሚገባም እንደሚመክር ተጠቁሟል። የመጀመሪያው የህብረቱ አባላት በአካል የተገናኙበት ይህ መድረክ ከኢትዮጵያ መንግስት የውሃና ኢነርጂ ሚኒስቴር መስሪያ ቤት ጋር በመተባበር የተዘጋጀ ሲሆን ከግሉ ዘርፍ ጋር በማኑፋክቸሪንግና በፀሐይ ብርሃን ላይ የተመረኮዘ የኤሌክትሪክ ኃይል ስርጭት እንዲሁም ሌሎች ምርታማ ስራዎችና አጠቃቀሞች ላይ ያተኮረ ውይይት እንደሚካሄድበት ተመላክቷል።